በዚህ ዓለም ላይ ኖቲስ ከሚደረጉ ነገሮች እነማን ናቸው ይባል ለምሳሌ ሁለተኛ ዓለም ጦርነት አንደኛ ዓለም ጦርነት ኖቲስ የሚደረጉ ትልልቅ ኢንሲደንሶች ናቸው አረ ነው የማይረሱ ታሪካዊ ነገሮች በአለማችን ላይ እንዳሉ ሁሉ በመንፈሳዊ ዓለም ላይ እንደዚሁ ኖቲስ የሚደረጉ በሰማይም በመድረም በዩኒቨርስ በመንፈሳዊ ዓለም በቁሳዊ ዓለም ኖቲስ የሚደረግ መደረግ ያለበት ነገር ምንድነው የመጀመሪያው ካላችሁ የእግዚአብሔር ልጅ ሞት ነው በመሰረቱ በአለም ላይ ሁለት ሰው ብቻ ነው የሚታወቀው በአሁን ሰዓት ሁለት ሰው የሚታወቅበት ምክንያት የዳነና ያልዳነ ባሮጌው አዳምና በኋላኛው አዳም የሚታወቁ ስለዚህ ሁለት ሰው ነው የሚያውቀው እግዚአብሔር ራይ ግን ኢየሱስ ክርስቶስ ስለ አንድ ሰው እንጂ ተናገረ ስለ ሁለት ሰው አልተናገረም ከተናገራቸው ንግግሮች የሰው ልጅ ሲመጣ የሰው ልጅ ማን ይሉታል የሰው ልጅ ይሰቅሉታል ለምን ትርድ ፐርሰን የሚያወራው ግን የሰው ልጅ ይሰቅሉታል ያዋርዱትማል እንዴ ስለራሱ የሚያወራ ከሆነ ይሰቅሉኛል ያዋርዱኛል ለምን አይለንም ኢየሱስ ነገር ግን ለምንድነው እንደ ትርድ ፐርሰን የሚያወራው ለምንስ ነው ስለ አንድ ሰው የሚያወራው የሰው ልጅ በሙሉ በዚህ ሰው በኩል ነው የሚገለጠው ስለ ሁላችንም የሚናገርበት ቋንቋ ነው እግዚአብሔር ይባረክ በአለም ላይ ከተከናወኑት ክንዋኔዎች ውስጥ የሰው ልጅ የሞተበት ቀን የመጀመሪያው ዓለምን ሰማይና ምድርን ያናወጠ ክስተት ነው ነገር ግን ሰማይን ምድርን ኮስት ያደረገ ራሱ እግዚአብሔርን ያናወጠ ቀን ነው ሁለተኛው የዓለማችን ኢንሲደንት ምንድነው የሰው ልጅ እንደገና በመድር ላይ መታየቱ ነው ያ ሆኖ የእግዚአብሔር ልጅ የሰው ልጅ በመድር ላይ ለመጀመሪያ ጊዜ ከብዙ ሺህ ዓመት በኋላ ታየ ከ33 ዓመት ተኩል በኋላ የሰው ልጅ እንደገና ተሰቀለ ሞተ እንደገና ሶስተኛው ዓለማቀፍ ኢንሲደንት አራተኛው ክስተትስ ምንድነው የሰው ልጅ እንደገና ተመልሶ በመድር ላይ ታየ እንደ በኩር አራት ክስተቶች አልነገርኳችሁ አራቱም ስለኔና ስለናንተ ነው የሚያወሩ ስለ ኢየሱስ እንዳይመስላችሁ ኢየሱስ የሆነውን ሁሉ የሆነው እኛ በርሱ ሆነን እሱ የሆነው እንዲሆን ነው ኢየሱስ ተሰቀላል ለሚባለው በዚህን ቀን እኔና እናንተ የተሰቀልንበት ቀን ነው ዘሌዋውያን ምዕራፍ 16 ቁጥር 6 አሮንም ለእርሱ ያለውን ኃጢአቱን መስዋዕት ወይፈን ያቀርባል ራሱም ለቤተሰቡም ያስተሰርያል ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል ሁለት ምን ሁለት አውራ ፍየሎች በጎች አይደለም ፍየሎች አሮንም በሁለቱ ፍየሎች ላይ እጣ ይጥልባቸዋል እጣ ይጣልባቸዋል እነዚህ ፍየሎች ላይ Have you ever heard of the scapegoat? ወደ ምድረ በዳ ስለሚለቀቅ ፍየል ይስማ ሰው አለ? እጣ ይጣልባቸዋል ተመልከቱ አሮን በሁለቱ ፍየሎች ላይ እጣ ይጥልባቸዋል አንዱንም እጣ ለእግዚአብሔር መስዋዕት ሆኖ ይሰዋል ይሄኛው ሌላኛውን እጣ ለሚለቀቅ አሮን የእግዚአብሔር እጣ የሆነበትን ፍየል ያቀርባል ስለ ኃጢአትም መስዋዕት ያደርጋል የመለቀቅ እጣ የሆነበትን ፍየል ያስተሰርይበት ዘንድ ለመቃጠል ለመለቀቅም ወደ ምድረ በዳ ይወስደው ዘንድ በሕይወት በእግዚአብሔር ፊት ያቆመዋል እግዚአብሔር ተመሰገነ ይሁን ሁለት አውራ ፍየሎች ያመጣና አንደኛው ለእግዚአብሔር መስዋዕት የሚሆን ነው እጣ ይጥሉባቸውና እጣ የደረሰውም እንደሚሆን ታውቃላችሁ ወደ ምድረ በዳ ይለቀቃል ምድረ በዳ ሲባል በታሪክ አውሬዎች የሞሉበት ስፍራ አንበሶች ድብ ሄዶ የማይመለስበት ደርሶ የሚያድነው በሌለበት ስፍራ ብቻውን ወደ ምድረ በዳ ይለቀቃል አውሬዎች በአየር ላይ የሚቦጫጭቁት ነው በጣም ያሳዝናል ነገር ግን ወደ ምድረ በዳ ከመወሰዱ በፊት ሊቀ ካህኑ ይመጣና እጆቹን ይጭንባቸው ላው ላይ ከጫነ በኋላ የእስራኤላውያንን ኃጢአት በሙሉ ትራንስፈር ያደርግበታል ካደረገ በኋላ ወደ ምድረ በዳ ይለቀዋል ወደ ምድረ በዳ የሚለቀቀው ፍየል የማን ምሳሌ መሰላችሁ የጌታችን የኢየሱስ ክርስቶስ ምሳሌ ነው ስለ በግ እንጂ ስለ ፍየል አይልም ምንድነው የምታወራው ብትሉ ኢየሱስ የእግዚአብሔር በግ ነው የእግዚአብሔር በግ የጻድቃን የቅዱሳን ምሳሌ ነው ማቴዎስ ወንጌል ምዕራፍ 25 ላይ ማንበብ ትችላላችሁ በጎቹም በቀኙ ፍየሎቹም በግራ ካቆማቸው በኋላ ይላል ፍየሎቹ የኃጢአተኞች ምሳሌ ሲሆኑ በጎቹ ደግሞ የቅዱሳን ምሳሌ ናቸው ኢየሱስ ክርስቶስም የእግዚአብሔር በግ ተባለ እንጂ የእግዚአብሔር ፍየል አልተባለም
እንዴት ነው ፍየሉ ይህ አውራ ፍየል የኢየሱስ ምሳሌ የሚሆነው? በሶስቱ ቀናት ኢየሱስ ክርስቶስ በከጌተሰማኒ ጀምሮ የኔና የናንተን ኃጢአት የተሸከመበት እንደ አንድ ኃጢአተኛ በእግዚአብሔር ፊት ተታየበት ጊዜ ነበር። በገዛ ፈቃዱ ራሱን አሳልፎ በሰጠበት ጊዜ ጌታችን ኢየሱስ ክርስቶስ ኃጢአተኛ ሳይሆን ኃጢአት ነው የሆነው። በዛን ሰዓት ያለ እርዳታ የሚረዳው ሳይኖር ብቻውን የቀረበት ጊዜ የዚህ ወደ ምድረ በዳ የሚለቀቀው የፍየሉ ምሳሌ ነው። መዝሙረ ዳዊት ምዕራፍ 22 አምላኬ አምላኬ ለምን ተውከኝ? አንን ከማዳን ከጮቴ ሩቅ ነህ። አምላኬ በቀን ወደ አንተ ጣራለሁ አልመለስክልኝም። በሌሊትም እንኳን እረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ አንተም አዳንካቸው። ወደ አንተ ጮሁ አመለጡም። አንተን ተማመኑ አላፈሩምም። እኔ ግን ትል ነኝ ሰውም አይደለሁም። የሰው ማላገጫ በሕዝብም ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይላገዱብኛል። ራሳቸውንም እየነቀነቁ በከንፈሮቻቸውም እንዲህ ይላሉ፣ በእግዚአብሔር ተማመነ እርሱም ያድነው፣ ቢወደውስ ያድነው። አንተ ግን ከሆድ አውጥተኸኛልና ከእናቴም ጡት ሳለሁ በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምሮ አንተ አምላኬ ነህ። ጭንቅ ቀርባለችና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡ ፍሪዳዎችም ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላይ አፋቸውን ከፈቱ። እንደ ውሃም ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረድከኝ፣ ብዙ ውሾችም ከበውኛልና። የክፋተኞቹን ጉባኤ ያዘኝ፣ እጆቼና እግሮቼንም ቸነከሩኝ። አጥንቶቼም ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝም። ልብሶቼን ራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ። ይሄ ያነበብኩላችሁ ክፍል ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ስለ እሱ የተተነበየ ትንቢት ነው። የስኬፕ ቦት ታሪክ እዚህ ጋር መታችሁ ማየት ትችላላችሁ። ወደ ምድረ በዳ የሚለቀቀው የፍየሉ ታሪክና ይህ ያነበብኩላችሁ ያለ እርዳታ የቀረው ኢየሱስ ክርስቶስ አብ እንዳይረዳው ኃጢአት የሆነው ኢየሱስ ክርስቶስ፣ ይህ ታሪክ ሁለቱ አንድ ናቸው። ስለዚህ what happened በዚህ ቀን ክሩሲፊክሽን ወይም ደግሞ የኢየሱስ ክርስቶስን ስቅላ ስታስቡ ምንድነው የሚመጣላችሁ? ሪሊ ኢየሱስ ክርስቶስ ሞተልኝ የሚለው ቋንቋ በቂ ነው ወይ ለአንድ ዳግም ለተወለደ ሰው? ኢየሱስ ሞተልኝ ብቻ አይደለም፣ አንተ በእርሱ ሆነ የሞትክበት ቀን ነው። ሰሜን እስቲ ሁላችሁም ዮሐንስ ወንጌል ምዕራፍ 12ን አውጡልኝ፣ ቁጥር 31። አሁን የዚህ ዓለም ፍርድ ደርሷል፣ ኢየሱስ ክርስቶስ ነው የተናገረው። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። ምን አገናኘው? ምን ማለት ነው? የቋንቋ ካውንት ዳውን ታች ጫፍ ላይ ደርሷል። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። እንግዲህ ሕዝቡ እኛስ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል። አንተስ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው መለሱለት። ይህ የሰው ልጅ ማን ነው? ማን ነው የሰው ልጅ? ወደ ላይ ከፍ ከፍ ባልኩ ጊዜ ዓለምን ሁሉ ወደ ራሴ ስባለሁ። የሰው ልጅን ይሰቅሉታል፣ የሰው ልጅ ከፍ ከፍ ይላል ብሎ ሲናገር ይህ የሰው ልጅ ማን ነው አሉት። ማን ነው የሰው ልጅ? ይህ የምታወራው ሁሌ የሰው ልጅ እያልክ እንደ ሶስተኛ ሰው የምታወራው ይህ የሰው ልጅ ማን ነው?
ማን ይሉታል የሰውን ልጅ? ማን የሰውን ልጅ? አንዳንዶች መጡና ኤልያስ ነው አሉት። አንዳንዶቹ ኤርሚያስ አሉ። አንዳንዶቹ ከነቢያት አንዱ ነው አሉት። ጴጥሮስ በመንፈስ ቅዱስ ኢንፍሉዌንስ ሆኖ ቀረብ ባለና የሰው ልጅ ማን ነው ብለ ለጠየቀው ጥያቄ እሱ ማን ነው አላቸው? የእግዚአብሔር ልጅ ነው አላቸው። ክርስቶስ የእግዚአብሔር ልጅ ነው። ያገኘነው ትልቁ መገለጥ ይህ ነው። በመስቀል ሲሰቀል ምንድነው ሀፕን ያደረገው? ዓለም ሁሉ ከኢየሱስ ክርስቶስ ጋር ተሰቀለ። ገና የሚወለዱትን ሳይቀሩ potentially everybody was crucified with Jesus. ስለዚህ በመንፈሳዊ ዓለም እውነታ ኢየሱስ አይን ተሰቀለው እኛ ኃጢአተኞቹን እንተሰቀልነው ማለት ነው። አክቹዋል ስቃይ ምስማሩ የበሳሳው ግን የዛን ሰው እጅና እግር ነው። የተወጋው ጎን የኢየሱስ ክርስቶስ ጎን ነው። የሾህ አክሊል የተደፋበት የጌታችን የኢየሱስ ክርስቶስ ራስ ነው። ታስታውሱ እንደሆነ ገና ጌቴሰማኒ ያለ ሲጸልይ 3 ዋና ዋና ነገር ተና። አንደኛ ይጨነቅ ነበር ተብሎ ተጽፏል። ጭንቀት ኢየሱስ ላይ ታይቷል። ይህ የኃጢአት ውጤት ነው። ኃጢአት አልሰራም። ኃጢአት የሆነው ኢየሱስ ለመጀመሪያ ጊዜ ተጨነቀ። አትጨነቅ ተብሎ ተጽፏል። ራሱ ሲጨነቅ አገኘውት። ምን ይሻለናል? የተማመንበት የተደገፍንበት መሲሐችን ነው ያልነው ለብዙ ዘመናት ለጭንቀታችን መፍትሄ ያደረግነው ሲጨነቅ አያችሁት። ዋው ጁሴ መጨነቅ ብቻ አይደለም ይፈራም ነበር ተብሎ ተጽፏል። ዋናችንና ማስተራችን ጀግናችን የይሁዳ አንበሳ ሲፈራ ካያችሁት ሲፈራ ከተገኘ ዋው ጁሴ መፍራት ብቻ አይደለም ይደነግጥም ነበር ተብሎ ተጽፏል። ድንጋጤው ዳንታ አትቀርብም ተብሎ ተጽፎ ነበር። ማስተራችን ራሱ ሲደነግጥ አይቷል። ይፈራ ነበር ይጨነቅ ነበር ይደነግጥም ነበር። በእውነት መስቀል ነው ወይ ያን ያህል ያስጨነቀው? ምስማሩ ነው ወይ ያን ያህል ያስፈራራው? ከምስማር የሚያልፍ ነገር በዛ ስፍራ አለ። ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ሆነ። አንድ በሉ አንድ ራይት። ኃጢአት ከሆነ በኋላ እንደ አንድ ኃጢአተኛ ኢየሱስ ክርስቶስ ኃጢአታችን ተቀብሏልና ወስደው ሰቀሉት። ስንት? 2 የሄደባቸው ስቴፖች በደም መቁጠር አለብን። በሶስተኛ ደረጃ ኢየሱስ ክርስቶስ በመስቀል ላይ ከሶስት ሰዓት በኋላ ሞተ። 3 ሞቶ አልቀረም አውርዶ ቀበሩት። 4 ከቀበሩት በኋላ ኢየሱስ ክርስቶስ ወደ ሲኦል ወርዷል። Why did he go to hell? ለምንድነው ወደ ሲኦል የወረደው ኢየሱስ? እኔና እናንተ እዛ ስላለን ነው። ሲኦል ማለት በእሳት መጠበስ ማለት ሳይሆን እግዚአብሔር በሌለበት ስፍራ መገኘት ማለት ነው። When Jesus died, ይፈራ ይደነግጥ ይጨነቅ የነበረው እየሄደበት ያለው መስቀል ሳይሆን beyond the cross. He was dying 3 days and nights. What a horrible! 3 ቀናት ኢየሱስ የት ነው ያሳለፈው? በስጋው ሞተ በመንፈሱ ሕያው ሆነ ይላል። ያ ሕያውነት መቼ ነው ጀመረው? ኢሚዲየትሊ ሕያው ሆነ ማለት ነው። እንደዛ ከሆነ ኢየሱስ ለስጋዬ እንጂ ለመንፈስ ያልሞተ ወይስ የኢየሱስ ክርስቶስ ሞት እስከ መቃብር ነበር ወይስ እስከ ሲኦል ነበር? ቅዱስን መበስበስን ያይዘን አትተውምና ነፍሴንም በሲኦል ውስጥ አትተዋትምና ሄድስ ደስ የሚለኝ ለምን ሲኦል መሄድ አስፈልገው ኢየሱስ ቢባል እኔ ኃይሉ ዮሐንስ እዛ ነበርኩ። እኔም ፍለጋ ከመጣ የነበርኩበት ድረስ ጥግ ድረስ ካልመጣ የተባለው ነገር ሁሉ ውሸት ነው። God is just. Justice must be satisfied. ሊሞትልን ከመጣ 3ቱንም የሞት ጥግ ማየት ግድ ነው።